አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ሁለተኛ ጢሞቴዎስ ምዕራፍ ሁለት እንግዲህ ባለፈው ሳምንት ደብረ ዘይት ብለን የጌታን መምጣት አስበን በመካከላችን በቅዱሳት ምስጢራት አብሮን የሚኖረው ጌታ በዘመን ፍጻሜ ደግሞ በይፋ እንደሚገለጥ መገለጡም እርሱን ለሚመስሉት ህይወት እርሱን ለማይመስሉት ደግሞ ጥፋት እንደሚሆን በምንባባቱም በስብከትም ሰምተናል ዛሬ ደግሞ ጌታ ሲመጣ ከዚያው ከባለፈው ሳምንት የቀጠለ ነው የዛሬው ባለፈው ሳምንት ደብረዘይት ነበር ዛሬ ገብርሄር ነው ጌታ ሲመጣ እንዴት ባለ ሁኔታ ልንገኝ እንደሚገባ የሚያሳስቡ ምንባባትን ሰምተናል በቅዳሴ ጊዜ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 16 ያለውን ከዛ ደግሞ ከአንደኛ ጴጥሮስ ምዕራፍ 5 ቁጥር 1 እስከ 12 ያለውን ከዛ ደግሞ ከሐዋርያት ሥራ ምዕራፍ 1 ቁጥር 6 እስከ 9 ያለውን ሰምተናል ከወንጌል ደግሞ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 31 ያለውን ሰምተናል ምስባክ ከመዝሙር 39 ወይም ላይ ያለውን ነበረ የሰማ ነው እንግዲህ በእነዚህ ምንባባት ምን ቅዱስ ጳውሎስ የመንፈስ ልጁን ጢሞቴዎስን ከሰነፎችና ካልተማሩ ሰዎች ጋር ስለ እምነት ከመነታረክ በመራቅ ወንጌልን ለሚፈልጓት ሰዎች እንዲያደርስ ሲነግረው ሰምተናል ቅዱስ ጴጥሮስ ደግሞ በመልእክቱ ትትናን በመታጠቅ በመጠንም በመኖር ሊውጠን የሚያገሳውን ዲያብሎስ ድል እንድንነሳው ነግሮናል የዋርያ ስራ ምንባብም ጌታ ኢየሱስ ለቤተ ክርስቲያን የተሰጣትንና ቤተ እስከ ሞት ድረስ የምትታመንለትን ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣትን ቤተ ደግሞ እስከ ሞት ድረስ የምትታመንለትን ስለ ጌታ ኢየሱስ ክርስቶስ መሲህነት ክርስቶስ እነሱን ጌታ ኢየሱስ ክርስቶስ እንደሆነ ከሞት ስለመነሳቱ ሞትና ኃጢአት ስለመሸነፋቸው ዳግመኛ እንደሚመጣም በያዋንና በሙታን ላይም ፍርድ እንደሚሰጥ በቃል በምግባር የመመስከር ኃላፊነቷን የሚያሳይ ምንባብ ነበረ ከዋር ስራ የወሰድ ነው የወንጌል ምንባቡን ተከትሎ ነው እንግዲህ ሳምንቱ ገብርሄር የተባለው በጎ ባሪያ የተባለው ስለዚህ የበጎ ባሪያ ሳምንት ስለሆነ ምንባባቱ ሁሉ የሚነግሩን ምንድን ነው በጎ ባሪያ ሆኖ መገኘት ምን እንደሚመስል እንድንረዳ ለማድረግ የተሰናዱ ናቸው ማለት ነው የምንባባቱ ሁሉ ዋና ጉዳይ ምንድን ነው በቃ እኛ በጎ ባሪያዎች ሆነን እንድንኖር ማድረግ ነው ምክንያቱም ክርስትና ነፃ የሚያወጣ ባርነት ስለሆነ ይህንን በአንድ አረግ እንግለጸው ብንል በኢየሱስ ክርስቶስ ባለው ጸጋ መበርታት ልንለው እንችላለን ቅዱስ ጳውሎስ ለጢሞቴዎስ እንደሚነግረው አንተ በክርስቶስ ኢየሱስ ባለው ጸጋ በርታ እንደሚለው ማለት ነው ይህ መበርታት ይህ በክርስቶስ ኢየሱስ ባለው ጸጋ መበርታት ነው ገብረሄርነት በጎባሪያነት ይህን አባባል በወንጌል ምንባብ ላይ ከሰማናቸው የባለ ታሪኮቹ የባለ መክሊቶቹ ታሪክ ጋር አያይዘን ሶስት ነጥቦችን እስኪ እንመልከት ይህንን አባባል አንተ በክርስቶስ ኢየሱስ ባለው ጸጋ በርታ የሚለውን አባባል ይዘን ማለት ነው አንደኛ የሚሰራ ጸጋ በክርስቶስ ኢየሱስ ያለው ጸጋ የሚሰራ ጸጋ ነው የማይሰራ ቁጭ ብሎ የሚኖር የሆነ ወይም እኛን የሆነ የማዕረግ ኮከብ የሚጨምርልን ነገር እንደዛ አይደለም በክርስቶስ ያለው ጸጋ የሚሰራ ጸጋ ነው ጸጋ ምንድን ነው ጸጋ ስጦታ ነው ስጦታ ማለት ነው ዋጋ ሳንከፍልበት የተሰጠ ልግስና ነው ጸጋ ክርስትና በጸጋ ላይ ካለው ጽኑ እምነት የተነሳ የጸጋ እምነት ይባላል በክርስትና እግዚአብሔር ከሚቀጸሉለት መጣሪያዎች አንዱም ጸጋ የጸጋ ጸጋን የሚሰጥ የሚል ነው ጸጋን የሚሰጥ በዓለም ውስጥ የሚፈጸመውን ክፋት ግፍ ስቃይ መከራ የሚመለከት ሰው እግዚአብሔርን በጸጋ ሰጪነት ስንጠራው እንግዳ ነገር ይሆንበታል እንደዚህ ዓለም ላይ ሁሉ ጨለማ እያለ ምን ጸጋ ሰጠን ትላላችሁ ይል ይሆናል እንደዛ ያስብ ይሆናል ቤተ ግን የሰው ኃጢአት ጨለማ ውጦ ያላጠፋውን የሰው ኃጢአት ምን ምን ጨለማውን ቢጎነጉን ውጦ ሊያጠፋው ያልቻለውን በጥቂት ቅዱሳን ህይወት ላይ የሚያበራውን የክርስቶስን ብርሃን በእነሱ ላይም እንደ መቅረዝ አብርቶ አለምን ሁሉ ተስፋ ለሚሹ ሁሉ ተስፋ የሆነው አለምን ሁሉ ጨለማው እንዳይወጣው ያደረገውን ያንን ብርሃን የሰፋው በረሃ የሰፋው የደረቀው የሰው ልጅ ልብ በረሃ ያላደረቀውን በቅዱሳን ኑሮ የሚታየውን የህይወት ውሃ ምንጭ ክርስቶስን ታያለች የሰው ኃጢአት የማያሸንፈውንና በቅዱሳን በጎ ስራዎች የሚገለጠውን የእግዚአብሔር ጽድቅና በጎነት ትመለከታለች ቤተ ክርስቲያን ስለዚህም እግዚአብሔርን ጸጋ ጸጋ ትለዋለች ለምን የእሱ ጸጋ የሚሰራ ጸጋ ስለሆነ ያንን ስራውን ደግሞ በቅዱሳን ህይወት ስለምታይ በምስጢረ ጥምቀት አሮጌውን ማንነታችንን ቀብረን በክርስቶስ ህይወት የክርስቶስ አካላት ሆነን ልንኖር ከክርስቶስ ጋር ስንነሳ ቅዱስ መንፈሱን ተቀብለናል ይህ የተቀበልነው ቅዱስ መንፈስ ልግዛ ላብዛ ከሚለው ጠብና ክርክንን ከሚናፍቀው ከንቱ መለፍለፍም ከሞላበት ክፉ የጎልማሳነት ምኞት እየሸሸን እምነትን ፍቅርን ሰላምን አጥብቀን እንድንከተል የሚያደርግ መንፈስ ነው ይህ የተቀበልነው ቅዱስ መንፈስ ይህ መንፈስ ለእኛ የተሰጠን እንድናተርፍበት ነው በሄድንበት ሁሉ በተገኘንበት ሁሉ የክርስቶስን ፍቅር የክርስቶስን ሰላም የክርስቶስን ርኅራሄ የክርስቶስን በጎነት የክርስቶስን ቸርነት እንድንዘራ ዘርተንም እጥፍ ድርብ እንድናተርፍበት ነው የተሰጠን በክርስቶስ ኢየሱስ የተሰጠን ይህ የሚሰራው ጸጋ በጥምቀት የተሰጠንለት በምስጢራሜሮን የለበስ ነው በቅዱስ ቁርባን ተዋደነው ተዋህዶን የምንኖረው እኛ እርሱን ተዋህደ ነው እርሱኛን ተዋህዶን የምንኖረው በክርስቶስ ኢየሱስ ያለው ይህ ጸጋ የሚሰራ ጸጋ ነው እርሱ ኢየሱስ ክርስቶስ በባህሪው የሆነውን ሁሉ እኛ በእርሱ ጸጋ እንድንሆን የተሰጠን ጸጋ ነው እርሱ የሆነውን ሁሉ እኛ እንድንሆን የሚያደርገን የሚያስችለን ጸጋ ነው ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንዲል እሱ ብርሃን ተብሎ ኢየሱስ ክርስቶስ ብርሃን ተብሎ እኛ ብርሃን እንድንባል እሱ ዓለሙን ያጣፈጠው ጨው ተብሎ እኛ የዓለም ጨው ናችሁ ተባልን እሱ ቅዱስ ተብሎ እኛ ቅዱሳን ተባለን እሱ ክርስቶስ ተብሎ እኛ ክርስቲያኖች እሱ ሰላማዊ ተብሎ እኛ ሰላማውያን ተባለ ይህም የሆነው በእኛ የተቀመጠችው ለእኛ የተሰጠችው ች የምትሰራው ጸጋው እንድንሰራ ስንፈቅድላት ነው እንድንሰራ ስንተባበራት ነው ይህንን ጸጋ ተባብሮ ከዚህ ጸጋ ጋር በዚህ ጸጋ ውስጥ ለዚህ ጸጋ ተግቶ መኖር ነው ክርስቲያን መሆን ማለት ምክንያቱም ያ የተሰጠነ ጸጋ የሚሰራ ጸጋ ነውና እሱን አፍኖ ማስቀረት ወንጀል ነው በደል ነው ብርሃንን ማፈን ጨለማን ማስፈን ነው ጫውን ከምግቡ ማራቅ አልጫነትን ማንገስ ነው ሰላምን እንዳት ወጣ ማነቅ በእኛ ላይ እንዳትሰፍን ማፈን ጠብና ክርክር በዚህ ዓለም ላይ እንዲነግስ መተባበር ነው በጎባሪያነት ከዚህ ከሚሰራ ጸጋ ጋር መተባበር ነው ይህ አንደኛው ነጥቤ ነው ወደ ሁለተኛው ነጥቤ ልሄድ ሁለተኛው ነጥቤ ጸጋውና መክሊቶቹን አብረን እንድናያቸው ይጋብዘናል ጸጋውና መክሊቶቹ እነዚህ ሶስት ባሪያዎች ልዩ ልዩ መክሊቶች የተቀበሉ ባሪያዎች እኛን ይመስላሉ ራሳችንን ይመስላሉ አንዳንድ ጊዜ ራሳችን በብዙ መክሊቶች ውስጥ የሚያሰራ አውድ ውስጥ ሆኖ እናገኘዋለን ራሳችንን ሌላ ጊዜ ደግሞ ብዙዎቹን በብዙ መክሊት እንድንሰራ የማይፈቅድልን ለእግዚአብሔር መንፈስ ዝግጁ ያልሆነ ጭንጫ መሬት ውስጥ ጭንጫ አውድ ውስጥ ሆነን ራሳችንን እናገኘዋለን ሌላ ጊዜ ደግሞ ብዙም ማያተርፍ ነገር ግን ብዙም ሙሉ በሙሉ የእግዚአብሔርን መንፈስ ያልገፋ ትንሽ ደግሞ ለእግዚአብሔር መንፈስ ለእግዚአብሔር ጸጋ እግዚአብሔርን መንፈስ ለማስተናገድ ጥቂት ስፍራ ደግሞ ያለው ሁኔታም ያጋጥመናል ምቹ ጊዜ እንደ ባለ ባለመክሊት እንደ አምስት መክሊት እንደተሰጠው ባለ አምስት መክሊት ትርፍ በትርፍ የምንሆንበት ጊዜ ነው ይህ ጊዜ በእምነት ዘርተን በተስፋ የምናበቅልበት ተስፋ ዘርተን ፍቅር የምናፍስበት ፍቅር ዘርተን ደስታ የምናጭድበት ደስታ ዘርተን ልግስና የሚትረፈረፍበት በጎ ስራ የምንሰራበት ያ የሰራ ነው በጎ ስራ እጥፍ በጎ ስራ እየወለደ በበጎ ስራ እንድንተጋ ጸጋ በጸጋ ላይ እንድጨመርለን የሚያደርግ የምንሰራው በጎ ስራ 3060 መቶ ያማረ ፍሬ እያፈራ በዙሪያችን በቃ አበባና የምግባር የትሩፋት ፍሬ እንደው ፏ ብሎ እየበቀለ የምናይበት ለዛ ምቹ የሆነ ጊዜ ይኖራል ይሄ ባለአምስት መክሊት ሆነን የምንኖርበት ጊዜ ነው ሌላ ጊዜ ደግሞ አውዱ የሚፈቅደው የመስሪያ መክሊት በእምነት የፍቅርን ድል አድራጊነት ተስፋ የምናደርግበት ጊዜ ብቻ ይሆናል በቃ እምነታችን ተስፋችንን ሙጥኝ ይላል ተስፋችንም ፍቅርን ተስፋ ያደርጋል ያሉን ሶስት መክሊቶች እምነት ተስፋ ፍቅር እነሱ ናቸውና እነሱን ይዘን እነሱ የሚመሩትን ኑሮ ለመኖር የምንታገልበት ኑሮ ደግሞ አለ ምንታገልበት ሁኔታ ብዙ በጎ ስራ ለመስራት አይሁዱ እንቅፋት ይበዛዋል ያለችው እድል ጠባብ ናት በዚህ ጊዜ ምን እናደረጋለን ያለችንን ያችን እምነትን ተስፋን ፍቅርን ሙጥኝ ብለን እምነታችንን እምነታችን ተስፋችንን ሙጥኝ ብሎ ጨለማው በጨለማው ተስፋ ሳንቆርጥ ማለት ነው በእምነታችን ተስፋችንን ሙጥኝ ብለን ተስፋችንን ፍቅርን ተስፋ አድርጎ ፍቅር አሸናፊ ነው እናሱን እሱን ተስፋ አድርጎ በነዚህ በመመራት እለታዊ ኑሯችንን ለመግፋት እንታገላለን እምነት ተስፋ ፍቅር የህያው መንፈስ ቅዱስ መገለጫዎች ናቸውና በእኛ ውስጥም ሆነ በአካባቢያችን ማትረፋቸው አይቀርም እርግጠኞች መሆን እንችላለን በዚህ ለምን ያው መንፈስ ቅዱስ ህያው ነው ህያው ስለሆነም ህይወት ሰጪ ስለሆነም በእምነት በተስፋ በፍቅር የምናደርገው ነገሩ ሁሉ ሊዘገይ ይችላል በእኛ ካልኪሌሽን በእኛ ቀመር የዘገየ ሊመስለን ይችላል ግን ማፍራቱ አይቀርም ዛሬ በእምነት የዘራ ነው ከነገ ወዲያ ወይም ከነገ ወዲያ ወዲያ ወይም በሚቀጥለው ሳምንት በእርግጠኝነት ያፈራል ዛሬ በተስፋ የዘራ ነው በእርግጠኝነት ነገ ፍቅርን ያፈራል ዛሬ በፍቅር የሰራ ነው በእርግጠኝነት በእርግጠኝነት ነገ ፍቅርን ተስፋ የሚያደርጉ አማኞችን ይወልዳል ትርፋችንን ወዲያው ብናየውም ባናየውም ዋናው ነገር መስራታችን ነው በሚሰራው ጸጋ በዚህ አውድ ውስጥ በተሰጠችን በዛች ባለችን መክሊት መሰራታችን ነው ዋናው ነገር የእምነትን የተስፋን የፍቅርን ትርፋቸውን ወዲያው ብናየውም ባናየውም ማትረፋቸው ህይወት መስጠታቸው ግን አይጠረጠርም አንዳንዴ አንዳንዴ ደግሞ ማመናችን ተስፋ ማድረጋችን ማፍቀራችን ከአካባቢያችን ምላሽ የሚያጣበት በጎ ምላሽ አላሳያቸው የሚልበት ጊዜ ደግሞ አለ አንዳንዴ በጎ ምላሽ በጣም የሚዘገይበት ጊዜ አለ ይህ የፈተና ጊዜ ነው ትዕግስታችንን የሚፈትን የተስፋችንን ብርሃን እንዳያዩ አይኖቻችን ላይ ጨለማን የመጣል አቅም ያለው የመከራ ጊዜ ነው ጊዜ እንዲህ ያለው ጊዜ በመንፈስ ቅዱስ የሆነው ክርስቲያናዊ ህይወታችንን ያለውን መሰረታዊ መክሊት አንድ ያለችው መሰረታዊ መክሊታችን እምነት ነው እሷን አሽቀንጠረን እንድንጥል ሁሉ ይሞግተናል ባለማመን እንድንቀብራት እምነታችንን እንድንቀብራት እምነት ተስፋ ፍቅር እዚህ ቦታ የላቸውም ይለናል እዚህ ያለው የብላ ተባላ ንከስ ተናከስ አለም ነው ስለዚህ ለአንተ የእምነት የተስፋ የፍቅር ሙዚቃ ቦታ የለኝም የሚል አለም ውስጥ እንሆናለን የሚል አውድ ውስጥ እንገባለን አንዳንድ ጊዜ በዚህ ጊዜ አሁን እምነት ትፈተናለች ትፈተናለች እምነትን ያቺ መክሊታችን አንዷ መክሊታችን ያቺ አንድ መክሊት እዛ ውስጥ የምትበቃ ሙጠኝ ብለን የምንዛት አንዷ መክሊት እምነታችን ናት እና እሷናሽ ቀንጠረን እንድንጥል ባለማመን እንድንቀብራት ይፈተናናል አለ እንደ ኢዮብ ሚስት የኢዮብ ሚስት ምንድን ያለችው እሱን ኢዮብን እስካሁን ፍጹምነትህን ይዛሃልን እግዚአብሔርን ስደብና ሙት እንዲህ ነው ያለችው እንዲህ ያለ የክፉ መካሪ ቃል በጆሮችን እየመጣ ሹክ ይልናል ዛሬም እግዚአብሔርን እንታምናለ ዛሬም እግዚአብሔርን ታምናል ዛሬም እግዚአብሔር ትላለ ዛሬም እንዶ ክርስቲያን በቃ አጥባቂ አይ የምንባልበት ጊዜ አለ በቃል ባንሳደብ እንኳ እኛን የመፍጠሩ እንድንቅስራ ስራ በተግባር እንድናንኳስስ ራሳችንን ከዚህ ዓለም በገመድ በምናምን ኤሌክትሪክ እንድንጨብጥ እንደ ራሳችንን በመርዝ እንድናሰናብት ሹክ ይለናል አጅረ ይመጣና ሹክ ይላል እምነታችንን እንድንጥላት እግዚአብሔር የሚታመን አምላክ መሆኑን ታማኝ አምላክ መሆኑን እሷን ያለችንን ያችን የመትረፊያ ገመ ያችን የመትረፊያ ድልድያችንን ሊያፈርስብን ይታገለናል ይህ መከራ ጊዜ ነው ያለችን በዚህ የመከራ ጊዜ የምትኖረን አንድ መክሊትም እምነታችን ናት በዚህ ጊዜ ከቤተ ጋር እንዲህ እያለን መጸለይ ያለብን ቤተ ክርስቲያን በንተ ቅድሳት ላይ ቅዳሴ ላይ ሁሉ ጊዜ የሚጸለይ ጸሎት ነው እግዚአብሔር እርሱን ማመንን በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን ስለ እምነታችን ማለት ነው ስለ እምነታችን እንማልዳለን ትላለች እርሱን ማመንን በንጹህ እንድንጠብቅ ይሰጠን ዘንድ በረኩሰት እንዳን ባለማመን ረኩሰት እንዳንቀብረው ባለማመን ረኩሰት መቀብረን የራስ ጉዳይ እግዚአብሔር ምን ሰጠህኝና ነው እንዳንል ቤተ ክርስቲያን ተጸላ ያለች እንዲህ ከእሷ ጋር አብረን መጸላ ያለብን እግዚአብሔር እርሱን ማመንን በንጹህ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን ስለ እምነታችን መማለድ አለብን በእግዚአብሔር ላይ ስላለን መተማመን መለመን አለብን መማለድ አለብን ሌሎቹ የመንፈስ ቅዱስ ጸጋዎች ሁሉ መሰረታቸው እምነት እንደሆነ ሁሉ እምነት ራሱ ደግሞ ቆሞ የሚኖረው በጸሎት ነው ያለ ጸሎት እምነት አይቆምም ይደክማል ይደበዝዛል ስለዚህ አንድዬ እንደ በመከራ በምንከበብ ጊዜ አንድዬ መክሊታችንን እምነታችንን እንደ ባለ አንድ መክሊቱ እንዳንቀብራት እንጸልይ ከጸለይን እምነታችን ይበረታል እምነታችን ከበረታ ደግሞ በዙሪያችን ያለውን ጨለማ ይሄ በቃ ዋጥኋችሁ በላኋችሁ እያለ የሚያስፈራራንን ጨለማ ሺህ ጊዜ ቢያስፈራራን እንኳን ሺህ ጊዜ ቢያስፈራራን እንኳን ዲያብሎስ በዙሪያችን እንዳንበሳ እያገዛ ሺህ ጊዜ ቢዞር እንኳን የእምነትን ዛፍ በፍቅር ተስፋ ሙጥኝ እንላለን የምንጸልይ ከሆነ ይቺ ዛፍ ደግሞ ይቺ የእምነት ዛፍ ደግሞ አዎ እምነት ከመንፈስ ቅዱስ ስለሆነ መንፈስ ቅዱስን ህያው ስለሆነ ጊዜዋን ጠብቃ ታፈራለች በመጽሐፍ ምሳሌ ምዕራፍ 27 ቁጥር 18 ላይ ምን ይላል በለሱን የጠበቀ ፍሬዋን ይበላል ጌታውን የጠበቀ ይከብራል ተብሎ ተጽፏልና ስለዚህ ይህንን በየአውዱ ውስጥ ያለንን አሁን ያለሁበት ሁኔታ ምንድን ብለን በመጠየቅ ያለንን ሁኔታ በመገንዘብ በዚህ አሁን ባለሁበት ውስጥ ባለ አምስት መክሊት ነኝ ወይስ ባለ ሁለት ነኝ ወይስ ባለ አንድ ነኝ ብለን ራሳችንን መገምገም እና በዛ ባለንበት ሁኔታ ባለን መክሊት ማትረፍ ይጠበቅብናል ማለት ነው ወደ ሶስተኛው ነጥቤ ልሄድ የመከራ መክሊት ምናልባት ለብዙዎቻችን መክሊት ሲባል በጎ ነገር ብቻ ይመስለናል በጎ ነገር ብቻ ነገር ግን በቅዱሳን ህይወት እንደምናየው በቤተ ክርስቲያን ኑሮ እንዳየ መከራም መክሊት ይሆናል በተለይ ከሁሉም በላይ በጌታችን በኢየሱስ ክርስቶስ ይህን አይተናል ቅዱሳን በኑሯቸው ከሚታወቁበት ነገር አንዱ በመከራቸው ማትረፋቸው ህይወታቸውን ሙሉ በሙሉ ለእግዚአብሔር አስረክበው ስለሚኖሩ ሙሉ በሙሉ ለእግዚአብሔር ራሳቸውን አስረክበው ፈቃድህ ብቻ ይሁን በእኔ ህይወት ብለው ስለሚኖሩ እንዲህ ፈቃዳቸውን ለእግዚአብሔር ሙሉ በሙሉ በማስገዛት የእግዚአብሔር ባሪያ በማድረግ ነፃ ስለወጡ ክርስትና ከላይ ስጀምር እንዳልኩት ባሪያ በመሆን ነፃ መውጣት ነው የእግዚአብሔር ባሪያ በመሆን ነፃ መውጣት ነው ክርስትና የእግዚአብሔር ቅዱሳን በዚህ የእግዚአብሔር ባሪያ በመሆን በሚገኘው ነፃነት ውስጥ ስለሚኖሩ በሕይወታቸው ውስጥ የሚከሰተውን ነገር ሁሉ ከእግዚአብሔር የመጣ ማትረፊያ መክሊት አድርገው ይመለከቱታል ማትረፊያ መክሊት ለምሳሌ አንድ ምሳሌ ይደስታቸው የአንጾኪያው ጳጳስ ቅዱስ አግናጤዎስ ምክንያቱም ዛሬ በቅዳሴ ቫስሌዎስ ነበር አደለ የተቀደሰ በቅዳሴ ቫስሌዎስ ላይ የምታስተውሉት ነገር የብዙ ጳጳሳት ስም ይዘረዘራል ይጠራል እነዚህ ስማቸው የሚጠራው ሰዎች ጳጳሳት ናቸው በጎ ስራ ሰርተው ሀላፊነታቸውን ተወጥተው በመክሊታቸው አትርፈው ወደ እግዚአብሔር ሄደዋል ብለን ስለምናምን ነው በቅዳሴ ላይ ያነሳ ናቸው እንግዲህ አንድ የአንድ ጳጳስ ህይወት ላንሳላችሁ ዛሬ የአንጾኪያው ጳጳስ ቅዱስ አግናጤዎስ ይባላል አግናጤዎስ አንበሳ ይባላል ለአንበሳ የተሰጠው አግናጤዎስ ማለት ነው በ108 ዓመ ምት አካባቢ ነው ያረፈው 108 ላይ የዛሬ 1900 ዓመት በፊት ማለት ነው ለአናብስት ቅዱስ አግናጤዎስ ለአናብስት ሊጣል ወደ ሮም መወሰዱን ወደ ሮም እየተወሰደ አንተ ክርስቲያን ስለሆነ ማለት ነው ክርስቲያን ስለሆነ እንደ ወንጀል እንደ ክፉ አድራጊ ወንጀለኛ ተብሎ ተይዞ ወደ ሮም ለአናብስት ሊጣል ለአናብስት ተጥሎ እንዲሞት አናብስት በልተውት እንዲሞት ሊደረግ እየሄደ ማለት ነው እየተጓዘ ይህንን ጉዞውን ማትረፊያ መክሊት አድርጎ ስለቆጠረው ለሮሜ ክርስቲያኖች ምን ይላል ጉዞ ላይ እያለ ማለት ነው አደራችሁን ይላቸዋል ደብዳቤ ጽፎ አደራችሁን እንደው ከአናብስቱ አፍ ልታስጥሉኝ እንዳትሞክሩ በአራዊት ጥርስ ተፈጭቼ ይላል ይሄ ከደብዳቤ የወሰድ ጥቅስ ነው በአራዊት ጥርስ ተፈጭቼ ለክርስቶስ ንጹህ ህብስት የመሆን የእግዚአብሔር ስንዴ ነኝ ይላቸው ነበረ ወደ መገደያው ስፍራ በመርከብ እየወሰዱት የነበሩትን የሚያሰቃዩትን ወታደሮች ሲያይ እንዲህ ይል ነበረ ደግሞ ስለነሱ መከራ ባጸኑብኝ ቁጥር ይላል መከራ ባጸኑብኝ ቁጥር መልካም የክርስቶስ ደቀ መዝሙር እያደረጉኝ ነው አሁን ገና የክርስቶስ ደቀ መዝሙር እየሆንኩ ነው ምክንያቱም እነሱ ክፉ ሲያደርጉ እኔ በጎ ነው እነሱ ክፉ ሲናገሩ እኔ በጎ በመመልስ እነሱ ሲያሰቃዩኝ እኔ ስለ እነሱ በመጸል ላይ የክርስቶስ ደቀ መዝሙር እየሆንኩ ነው ገና አሁን ይህ በጣም ጥሩ ነው ለእኔ ይላል አግናጤዎስን ቅዱስ አግናጤዎስን እንዲህ ያሰኘው በዚህ አለም ኑሮ ላይ የሚፈጠረው ነገር ሁሉ እግዚአብሔር ሳይፈቅደው አይሆንም የሚለው እምነቱ ነው እግዚአብሔር ከፈቀደው ደግሞ ለእኔ በዚህ ውስጥ የእግዚአብሔር ዓላማ በጸጋ ላይ ጸጋ እንድደርብ ነው እንጂ እግዚአብሔር እኔ ለማሰቃየት አይደለም ይሄን ያመጣው ለእኔ እኔ ይሄንን አሸንፌ በጸጋ ላይ ጸጋ ደርቤ ጌታችን ኢየሱስ ክርስቶስን እንድመስለው ነው የሚል እምነት ነው ይህና ምኗል ይህን እምነት ደግሞ ከየት አገኘው ብለን ከጠየቅን በጌታችን በኢየሱስ ክርስቶስ ላይ ስለታየ ነው ቅዱስ አግናጤዎስ የቅዱስ ዮሐንስ ወንጌላዊ ተማሪ እንደነበር ይነገራል በዚያው አካባቢ ከቅዱስ ዮሐንስ ስር እየተማረ እንዳደገ ይነገራል እና ቅዱስ አግናጤዎስ ውስጥ የክርስቶስ መስቀል ትልቅ ስፍራ አለው ክርስቶስ የአርብ መስቀል መክሊቱ የአርብ መስቀሉ መክሊቱ ነበረች ያችን መክሊት አይኔ መስቀል አልሰቀልም ብሎ ቢደፍናት ኖሮ የእሁድ ትንሣይን አናገኝም ነበር የሰው ልጅ አይድንም ነበር ነገር ግን ጌታችን ኢየሱስ ክርስቶስ ምን አደረገ አባት ሆይ የእኔ ፈቃድ አይደለም ያንተ ፈቃድ ይሁን ብሎ የአርብ መስቀል መክሊቱን ተቀበላት አተረፈባትም ትርፉስ ምንድን ነው የእሁድ ትንሣኤን አተረፈልን አተረፈልን ለኛ በክርስቶስ የመኖር ጸጋ ከክርስቶስ መስቀል ተለይቶ አይኖርም የክርስቶስን ጸጋ ስንቀበል የክርስቶስንም መስቀል አብረን እየተቀበልን ከክርስቶስ ጋር አብሮ መሰቀልን አብረን በዚህን ኑሮ ላይ የክርስቶስን መንገድ በመከተል አለም የምታሸክመንን መስቀል ተሸክመን አብረን ከእርሱ ጋር ለመሞት አሜን ብለን ተከትለነዋል ጥምቀት ስንቀበል ይህን አሜን ያል ነው ቅዱስ አግናጢዎስም ይህንን አሜን ያለውን ኑሮ ነው በደብዳቤ ውስጥ እያሳየን ያለው በክርስቶስ የመኖር ጸጋ ክርስቲያን ሆኖ የመኖር ጸጋ የእግዚአብሔር ጸጋ በእኛ ላይ እንዲሰራ ተባብሮ የመኖር ጉዞ በክርስቶስ ካየነው ቀራኒዮ ላይ መቸንከር በፍጹም በፍጹም አይነጠልም ስለዚህም የቅዱስ አግናጤዎስ ደብዳቤ የቅዱስ አግናጤዎስን ደብዳቤ ስናነበው ቋንቋው ክርስቶሳዊ እንጂ አለማዊ ስላልሆነ በጣም እንግዳ ይሆናል የሚናገርበት መንገድ እንደ አለም ቋንቋ ቢሆን ኖሮ እኮ አግናጤዎስ ለአናብስት ሊሰጥ እኮ እየተወሰደ ነው ለአዳብስ ተወሮሮ ሊሰጥ እንደ አንድ ቁራጭ ስጋ አለም ቢሆን ምንድነው ነው የሚለው አለም ወዮ መከራ ደረሰብህ ከሰርህ ተዋረድህ ህይወትህን ልታጣ ነው በቃ እኮ ልትበጣጠስ ነው ነው የሚለው ይህ የዓለም ቋንቋ ነው የዓለም ንግግር ነው ወዮታ ወዮ ወዮ ቅዱስ አግናጤዎስስ ምን ይላል የእሱ ቋንቋ የዓለም ቋንቋ አይደለም የክርስቶስ ቋንቋ ነው ስለዚህ ምን ይላል ቅዱስ አግናቴዎስ ከጌታዬ ማትረፊያ መክሊት ተሰጠኝ በመክሊቴም ለጌታዬ አተርፋለሁ ንጹህ ህብስት ሆኜ እቀርባለሁ ይህ ዓለም ራሴን ለእግዚአብሔር መልካም መስዋዕት አድርግ የማቀርብበት መሰዊያ ነው ይለናል ቅዱስ አግናቴዎስ ይህ ዓለም ይላል ቅዱስ አግናቴዎስ ራሴን ለእግዚአብሔር መልካም መስዋዕት አድርግ የማቀርብበት መሰዊያ ነው በቃ አለም መሰዊያ ነው ራሴ እኔ ለእግዚአብሔር ራሴን እንደ መስዋዕት አቀርብበት መሰዊያ ነው ይለናል ይህ ክርስቶሳዊ ቋንቋ ነው የክርስቶስን መስቀል አሜን ብሎ ያልተቀበለ ክርስቲያን መሆንን ከክርስቶስ መስቀል እና የመስቀል ኑሮ ያልገነጠለ ያልነጠለ ሰው ብቻ ነው ይህን ሊል የሚችለው እነሆ ቅዱስ አግናጤዎስ በመከራ መክሊቱ በመከራ መክሊቱ ምስጋናን አተረፈ እግዚአብሔርን ማመስገንን አተረፈ በዚህም ምስጋናው ይኸው ላለፉት 1916 ዓመታት ለቤተ ክርስቲያን እልፍ ክርስቲያኖችን አተረፈላት እንዲህ ለካ በመከራ ውስጥ ምስጋና ማመስገን አለብን ለካ መከራ የክርስትና የማይነጠል ጉዞው ነው ክርስቲያን ሆኖ መስቀል ላይ አለመቸንከር ሊኖር አይችልም በዚህ ዓለም ውስጥ እስከኖርን ድረስ ብለው ሰዎች እንዲረዱ የክርስቶስን መስቀል አሜን ብለው አሜን ብለው ተቀብለው ከስቁል ክርስቶስ ጋር ከስቁይ ክርስቶስ ጋር አብረው እንዲሰቀሉ አብረው እንዲሰቃዩ እሺ እንዲሉ አብሮ ከእሱ ጋር በመሞት አብረው ከእሱ ጋር የትንሣኤው ተካፋይ እንዲሆኑ ብዙ ክርስቲያኖችን አስችሏቸዋል መንገድ አሳይቷቸዋል ብርሃን ሆኗቸዋል መከራ ሲከባቸው ጭንቀት ሀዘን በዙሪያቸው ሲያንዣብብ ቅዱስ አግናጤዎስ የጻፈውን ደብዳቤ አንብበው ብዙዎች ብርሃን አይተዋል ዛሬም ዛሬ እንኳን እያተረፈላት ነው ለቤተ ክርስቲያን ቅዱሳንን እየፈጠረላት ነው ይህ የቅዱስ አግናጤዎስ ደብዳቤ እሱ በጎና ታማኝ ባሪያ ሆኖ ወደ ጌታው ደስታ ገብቶ አሁን ወደ ጌታቸው ደስታ ለሚገቡ እልፍ ቅዱሳን አባት ሆኖላቸዋል መሪ ሆኖላቸዋል አሁን ክርስቶስን እውነተኛውን መሪ ክርስቶስን ተከትለዋልና ይህ እያንዳንዳችን የተጠራንበት እያንዳንዳችን ክርስቲያኖች ኑ የተባልንበት የእግዚአብሔር ግብዣ ነው ወደ ጌታችን ደስታ መግባት እግዚአብሔር መክሊት የሰጠን ከእኛ ትርፍ ለመሰብሰብ ፈልጎ አይደለም ይልቁንም እርሱን በመምሰለ አድገን አዎን የእርሱን ደስታ ዘላለማዊ ደስታውን ሐሴቱን የቅድስት ስላሴን የማያቋርጥ ዘለዓለማዊ ህይወት እና ደስታ እንድን ወርስ ነው የተጋበዝ ነው የተጠራ ነው በጥምቀት የለበስ ነው በቅዱስ ቁርባን ተዋህዶን የምንኖረው በክርስቶስ ኢየሱስ ያለው የሚሰራው ጸጋ የሚጋብዘን ወደዚህ ነው በሁኔታዎች ሁሉ ውስጥ በሁኔታዎች ሁሉ ውስጥ ፍሬ አፍርተን ወደ ጌታችን ደስታ እንድንገባ ይጋብዘናል ስለዚህ እንግዲህ ድምፁን እንስማ ሁልጊዜም ራሳችንን ስላለንበት ሁኔታ እንመርምር እንጠይቅ የት ነው ያለሁት እንበል አሁን እጄ ላይ ያለው መክሊት ምንድን ነው አሁን በዚህ ባለሁበት ሁኔታ ባለ አምስት መክሊት ነኝ ወይስ ባለ ሁለት ነኝ ወይስ ባለ አንድ ነኝ ያለሁበት ቦታ መከራ ነው ወይስ ደስታ እንዴት ለጌታ የትርፍል አትርፍለት እነዚህን ጥያቄዎች መጠየቅ አለብን ባለንበት ሁኔታ ውስጥ ለጌታ ማትረፍ ለጌታ ማትረፍ የተጠራንበት ጥሪ ስለሆነ ለምን ስናተርፍ ጌታችንን እንመስላለን ሳንሰስት ሳንቆጠረ መስጠትን እንማራለን ለጋስነት እንማራለን ለጋሶች እንሆናለን ለጋሶች ከሆንን ደግሞ እድል ፈንታችን ጽዋተርታችን ከለጋሱ ከእግዚአብሔር ጋር ነው በጎና ታማኝ ባሪያዎች ኑ ወደ ጌታችሁ ደስታ ግቡ ይለናል የጌታችንን ደስታ እንድንወርስ ነው መጀመሪያም ወደዚህ ስራ የተጋበዝ ነው በጎና ታማኝ ባሪያዎች አድርጎ ደስታውን ሊያወርሰን የልጁ አካል ያደረገን እግዚአብሔር አብ የመልካም ባሪያዎች ሁሉ አራያው በሆነው በጌታችን በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ክብር ምስጋና የሁንለት አሜን